ጠቅላይ ሚኒስትር አብይ አህመድ በሞጣ ስለተቃጠሉ የመስጂድ ጉዳይና በሃይማኖት ተቋማት ላይ እየተደረገ ስላለው በሃይማኖት መካከል ግጭት ለመፍጠር ስለሚደረገው ሂደት ከጥቂት ደቂቃዎች በፊት በፌስቡክና በትዊተር ገጻቸው ላይ አጭር መልእክት አስተላልፈዋል። መልእክታቸውም በብልጽግና ጎዳና ላይ በመትገኘው ኢትዮጵያ የሀገራችንን የቆየ የሃይማኖቶችን የመቻቻልና አብሮ የመኖር ባህል የሚጻረሩ ጽንፈኛ አካሄዶች ቦታ የላቸው። እንዲህ ያሉ የፈሪ አካሄዶችን አጥብቄ አወግዛለሁ። መላው ሰላም ወዳድ ኢትዮጵያዊንም የመከባበርና አብሮ የመኖር ጥልቅ ዕውቀታችሁን እንድታጋሩ ጥሪዬን አቀርባለሁ። ከፋፋይ አጀንዳዎችን መረዳትና መጠየፍ የጋራ እድገታችንን ለማረጋገጥ ያስችላል ብለው አጭር ግን ብዙ በሐሳብ የታጨቀ መልእክት አስተላልፈዋል። ይህ እንደዚህ አይነት ነገር መለመድ መቻል አለበት ማለት በከዚህ በቀደም በነበሩ በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ የሚሆን በዘር መካከል በሚፈጠሩ ጉዳዮች ጠቅላይ ሚኒስትሩ ፈጥነው ህዝብ የሚያረጋጋ አይነት መልእክት ሲያወጡ አይታዩም ነበርና እንደዚህ አይነት ነገር መለመድ አለበት። በዚህ መቀጠል ያለበት ጉዳይ ነው። ምክንያቱም ህዝብ ከመሪው ነው የሚሰማው፣ መሪው ያለውን ያደርጋል። ያምን ደግሞ እንግዲህ የመሪው ሐላፊነት ነው። በተመሳሳይ ሁኔታም የአማራ ክልል በሃይማኖት ተቋማት ላይ የተፈጸመው ጥቃት በሀገሪቱ የሃይማኖት ግጭት ለመፍጠር የታሰበ ሴራ ነው ተብሏል። በአማራ ክልል በሞጣ አካባቢ በሃይማኖት ተቋማት ላይ የተፈጸመው ጥቃት ሙስሊምንና ክርስቲያኑን ማህበረሰብ ለማጋጨት የተቀነባበረ ሴራ መሆኑ ታውቆ አጥፊዎች ለህግ እንዲቀርቡ የሃይማኖት ተቋማት ናቸው ይህን ጥሪ ያቀረቡት። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የኡለማ ምክር ቤት ዋና ጸሐፊ የሆኑት ሼክ ቃሲም መሐመድ ታጁዲን እና በኢትዮጵያ ኦርቶዶክስ ቤተክርስቲያን የብፁዕ ወቅዱስ ፓትርያርክ ልዩ ጽህፈት ቤትና የውጭ ጉዳይ የበላይ ኃላፊ የሆኑት ሊቀ ጳጳስ ብፁዕ ዶክተር አቡነ አረጋዊ እንዳሉት በሞጣ የተፈጸመው ተግባር ማንንም የማይወክል ከኢትዮጵያውያን መልካም እሴቶች ያፈነገጠ እኩይ ዓላማ ያላቸው አካላት ሴራ ነው ብለዋል። በኢትዮጵያ ሙስሊሙና የክርስቲያኑ ማህበረሰብ ለዘመናት አብሮ የኖረና በዝምድናና በደም የተሳሰረ ጭምር መሆኑን የሚናገሩት አባቶቹ ሞጣ ውስጥ የተፈጸመው ጥቃት ግን በሃይማኖት ስም ህዝብን ከህዝብ በማጋጨት የፖለቲካ ትርፍ ለማግኘት የሚጥሩ አካላት ድርጊት በመሆኑ ሁሉም ሊያወግዘው ይገባል ሲሉ ገልጸዋል። ህዝቡ ልክ ባልሆነ መንገድ የእነዚህ አካላት መሳሪያ በመሆን ወደ አላስፈላጊ ግጭት እንዳይገባም የሁለቱ ሃይማኖት ተቋማት አባቶች ያሳስበዋል። ይልቁንም መላው ህዝብ በመካከሉ የቆየውን አብሮ የመኖር መተሳሰብና የመረዳዳት እሴት የበለጠ አጠናክሮ በድርጊቱ የተሳተፉ አካላትን ማጋለጥ እንዳለበትም ጥሪ አስተላልፈዋል። የሃይማኖት አባቶች ድምጽም በአሁኑ ሰዓት አስፈላጊ ሁኔታ መደመጥ ያለበት ድምጽ ነው፣ ህዝብንም ያረጋጋል ብለን እናስባለን። በተመሳሳይም የአማራ ብሔራዊ ንቅናቄ አብን በሞጣ ከተማ በሃይማኖት ተቋማት ላይ የደረሰውን ጥቃት የአማራ ብሔራዊ ንቅናቄ አብን በጽኑ ያወግዛል ብለው እነሱም አጭር መግለጫ ሰጥተዋል። በምስራቅ ጎጃም ዞን ሞጣ ከተማ ትላንት አርብ ታህሳስ 10 ቀን 2012 ዓ.ም ከምሽቱ 1 ሰዓት አካባቢ በጥንታዊቷና ታሪካዊው ሞጣ ጊዮርጊስ ቤተክርስቲያን ላይ ለጊዜው ምክንያቱ ባልታወቀ ሁኔታ የእሳት ቃጠሎ የተነሳ ሲሆን በቤተክርስቲያኑ ላይ የከፋ ጉዳት ሳይደርስ በከተማው ነዋሪ ርብርብ እሳቱ በቁጥጥር ስር ውሏል። ይህንን ተከትሎ የተወሰኑ ወጣቶች በመስጊዶችና አንዳንድ የንግድ ቤት ላይ የእሳት ቃጠሎ እንዲደርስ አድርገዋል። ሱቆችንም የመዝረፍ ሙከራም ተካሂዷል። አብን በሞጣ ከተማ በሁለቱም የእምነት ተቋማትና በንብረት ላይ የተፈጸመውን ጥቃት በጥብቅ ያወግዛል። ድርጊቱም በምንም አይነት መንገድ ጠንካራ ትስስር ያለውን የሞጣና አካባቢውን ህዝበ ክርስቲያንና ህዝበ ሙስሊም የሚገልጽ ሳይሆን ጥቂት በስሜት የሚንቀሳቀሱ ግለሰቦች ድርጊት እንደሚሆን ይረዳል። የአማራ ህዝብ ለሺህ ዓመታት የተለያዩ ሃይማኖቶች ተከባብረው ሙስሊሙ አብያተ ክርስቲያንን፣ ክርስቲያኑ መስጊዶችን ሲገነቡ አብረው እየገነባ በሰላም የሚኖሩበት ህዝብ ሲሆን ከቅርብ ጊዜያት ወዲህ በአማራ ክልል በተለይ በእስልምና እምነት ተቋማት ላይ የሚፈጸሙ ጥቃቶች መጨመራቸው አሳሳቢ ነው። የእምነቱ ተቋማት ላይ የሚደረገው ጥቃት የአማራን ህዝብ እሴት የማይወክል ፍጹም ህገወጥና በአስቸኳይ ሊታረም የሚገባው ተግባር ነው ብሎ ንቅናቄያችን ያምናል። የክልሉ መንግስት በህዝባችን የእምነት የትምህርትና የንግድ ተቋማት ላይ የሚደርሱ ተደጋጋሚ ጥቃቶችንም ሆነ የህዝባችንን ሰላም ለማደፍረስ የሚንቀሳቀሱ ሰርጎ ገቦችን መቆጣጠር አለመቻሉ በጣም አሳዛኝና አስቸኳይ መፍትሄ የሚያሻው ነው። መንግስት በዚህ ድርጊት የተሳተፉ አካላትም በአስቸኳይ ለህግ እንዲያቀርብ እየጠየቅን የእምነት ተቋማቱም
የነዚህን ጥቃቶች ቀስቀሶችና ተሳታፊዎች በቀላሉ በመለየት ለህግ ማቅረብ እንዲቻል የተሻለ ደህንነት መጠበቂያ አሰራሮችን እንዲተገብሩ በዘመናዊ የሲሲቲቪ ካሜራዎች ጭምር የታገዘ ጥበቃ እንዲኖራቸው አብን በዚያ አጋጣሚ ያሳስባል። የሞጣና አካባቢ ወጣቶችም እንደ ተላንቱ አይነት ችግር ሲያጋጥም በስሜት ተነሳስቶ የራሳችንንና የወገኖቻችንን ሀብት ንብረት ላይ ጉዳት ማድረስ በፍጹም ተቀባይነት የሌለውና አውዳሚ ተግባር መሆኑን መገንዘብ አለብን። የከተማ ወጣቶችና ህዝቡ በቃጠሎ የተጎዱ ተቋማትን አስቸኳይ ርብርብ በማድረግ መልሶ እንዲገነባቸው ጥሪ ያቀርባል። መላው ህዝባችንም በዚህ ዙሪያ የተለመደ ርብርብ እንዲያደርግ ጥሪ እናቀርባለን ብለው መግለጫቸውን አጠናቀዋል። እንደዚሁም በዚህ ጉዳይ ላይ ዳንኤል ክብረትም በሞጣ ላይ የተፈጸመው ነገር አሳዛኝና አሳፋሪም ነው። የሞጣ ቅዱስ ጊዮርጊስ የቃጠሎ አደጋ ገጥሞት በመእመናን ርብርብ ቶሎ ሊጠፋ ይችላል። ነገሩን ከሞጣ ሙስሊሞች ጋር የሚያገናኘው ምንም ነገር አልነበረም። የሞጣ ሙስሊሞች እኮ በአካባቢው ሁለቱም እምነቶች ሊያጣሉ የሚያስቡ አካላት መኖራቸውን ቀድመው ለክርስቲያኖችና ለመንግስትም ያሳሰቡ ናቸው። የጻፉት ደብዳቤ መስክር ነው ብለው የጻፉትን ደብዳቤ አያይዞ ያስቀመጠው መልእክት አለ። የአካባቢው መስተዳደር የሞጣን ሙስሊሞች ጥቆማ በቸልታ ተመለከተው። በዚህ መሃል የሞጣ ጊዮርጊስ ባልታወቀ ምክንያት የመቃጠል አደጋ ገጠመው። ጢሱንም በጉልላት ላይ ያዩት ሰዎች አስቸኳይ ጥሪ በማቅረብ ቶሎ እርምጃ ሊወስዱ ቻሉ። ከዚህ በኋላ መስጊዶችን ማቃጠልና የሙስሊም ንግድ ተቋማትን ማቃጠል ተጀመረ። በሌላ አካባቢ የተቃወምነው ነገር ተገልብጦ ተፈጸመ። አሳፋሪ አሳዛኝ ነው። ችግር እንዳይከሰት ንቁ። አንዳንድ ነገሮች እያየን ነው ብለው ሲያስጠነቅቁ የነበሩት ሙስሊም ወገኖቻችን ባጎረስኩ ተነከስኩ አይነት የሞኝ ብሂል መጉዳት በሰማይም በመድርም ያስጠይቃል። አሁን እንረጋጋ። የአካባቢው መስተዳደር የሞጣ ሙስሊሞች ወገኖችን የሰጡትን ጥቆማ ለምን ቸል እንዳለ ክልሉ አጣርቶ እርምጃ ይውሰድ። አጥፊዎቹን በጋራ አጋልጠን እንስጥ፣ የጠፋውንም በጋራ እንመልስ የሚል መልእክት አስተላልፈዋል። እንግዲህ በተለያዩ ወገን ያሉ ድምጾች መሰማት አለባቸው። እንደዚህ አይነት ህዝብን ሊያውቁ የሚችሉ ሃይማኖትና ሃይማኖትን ሊያጋጩ የሚችሉ ህዝብን በህዝብ ላይ ሊያነሳሱ የሚችሉ አይነት ነገሮች ሲፈጠሙ በአንድ ድምጽ ሁሉም እኩል ማውገዝ መቻል አለበት የሚል አቋም አለን። ከዚህ በፊትም አንድ ለቀቅ ነው ቪዲዮ አለ። እዛ ላይም በደንብ ሐሳባችንን ስለገለጽን ሐሳባችን የሚታወቅ ነው። እንደዚህ አይነት ነገር በየትኛውም እምነት ላይ የሚደረግ ማሸማቀቅ፣ ማቃጠል፣ ማውደም እና ግጭትን ቀስቃሽ የሆኑ ጉዳዮች መንግስት በአትኩሮት ተመልክቶ ለህግ ማቅረብ አለበት። ቤተክርስቲያንንም ሆነ መስጂድን መንግስት መጠበቅ አለበት። የሃይማኖት ተቋማት መጠበቅ አለባቸው። የሃይማኖቱን የሚከተሉ ምእመናንም ይሁኑ የሙስሊሙም ማህበረሰብ ሁሉም መጠበቅ አለባቸው የሚል እምነት አለን። እንግዲህ ይሄ ነገር ወደ ከፋ ነገር ሳያመራ ባጭሩ ይቀጫል የሚል እምነት አለን። ሃይማኖትን የመከባበር ጉዳይ እንግዲህ ዛሬ የታየ ይገኛል። እንግዲህ ሙስሊም ወገኖቻችን አለንላችሁ ለማለት እንፈልጋለን። እንግዲህ ለጊዜው ያለን መረጃ ይሄ ነው። ባለ ከቀድሞ መረጃ የቀጠለው ይሄ ነው። ሌላ አዳዲስ ነገሮች ሲኖሩ ደግሞ ተመልሰን እንመጣለን። ስለምታደምጡ እናመሰግናለን። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።